İnşallah bizu nagar uçallum yasfelgun hullunum nagar inşallah Allah Subhanahu Taala isatana le khair iskohna dres እናንተም ደግሞ ከኛ ጋር የምትጓዙበትን በህይወት ኖረን ሁላችንም ኸይር እየሰራን አብረን የምናሳልፍበትን ጊዜ አላህ ሱብሓነሁ ወተዓላ ያስተካክልልን አላህን ለምነዋለን። እንግዲህ እንደተለመደው ዛሬም አንድ እንግዳ ይዤላችሁ መጥቻለሁ። አልሐምዱሊላህ ረብል ዓለሚን በየጊዜው አላህ ሱብሓነሁ ወተዓላ የሆነ ኸይር ነገር እንድንማርበት ኸይር ያላቸውን ሰዎች ያመጣልናል። ወንድማችን የምንወደው ወንድማችን ጓደኛችን ራሱን ያስተዋውቀናል ኢንሻአላህ። ከፈር ስጅራ አባላቶች አንዱ ነው። አብረን ብዙ አሳልፈናል። አልሐምዱሊላህ ረብል ዓለሚን ዛሬ ማሻአላህ ባለቤቱም እንደዚሁ ፈር ስጅራን ከሚያገለግሉ የፈር ስጅራ የጀርባ አጥንት ከሆኑት አንዷ ነች እና እንግዲህ ኢንሻአላህ ይሄን ያህል ካልኩኝ በቀጥታ ወደ ሱሉ ሰራችሁና ሲራሱን ያስተዋውቀንና የሚለው ነገር ይኖራል። ከዛ በኋላ ወደ ጥያቄያችን እናልፋለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዋለይኩም ሰላም ወራህመቱላሂ ወበረካቱ። አንዋሪ እኔ ዩሱፍ ቦባስ ይባላለሁ። አንዋሪ እንግዲህ በመጀመሪያ ይሄን እድል ሰጥተኝ ከአላህ በታች በመመካበትና የምወደውን ድርጅቴን ፈርስት ጃን እኔም ያለኝን ያደረኩትንም ማስተዋጽኦ እዛም ያገኘሁትን ነገር አንዳንድ ለማለት ያመቻቸልኝ ጊዜ በጣም አመሰግናለሁ። ዩሱፍ እንግዲህ በጣም ብዙ ነገሮች አሉ። የትኛውን ጀምሬ ወዴት እንደምሄድ እና አንዳንድ ጊዜ ግራ ነው የሚገባኝ። ምክንያቱም አዲስ ሰው ቢሆን ትጠይቀዋለህ፣ ብዙ ነገር ትጠይቀዋለህ። የት ነበርክ፣ ምንድን ነው ያደረግከው ይባላል። አብሮህ ያለን ሰው ግን በጣም ብዙ ነገሮች አብረን ስላሳለፍን የትኛውን ጀምሬ ወዴት ሊሄድ የሚለው ነገር አንዳንድ ጊዜ ራሴንም ግራ ያጋባኛል። ግን አልሐምዱሊላህ ረብል ዓለሚን መቼም አላህ ሱብሓነሁ ወተዓላ የዲን ጉዳይ ስለሆነ አስቸጋሪ ሁኔታ ላይ አላስቀመጠንም። ኸይር ያላቸው ብዙ ነገሮች አሉና እስቲ ከፈርስት ጅራን ጀምር። ፈርስት ጅራን አንተ መቼ ነው የተቀላቀልከው? ፈርስት ጅራ አልሐምዱሊላህ እኔ እንግዲህ እዚህ ሀገር የመጣሁት ባክ ኢን 2001 አካባቢ ነው እና እዛኔ ከመጣሁን ጊዜ ጀምሮ ንቁ ሆኜ ፈርስት ጅራን መሳተፍ የጀመርኩት የዛኔ ነው። ላይክ እንግዲህ ወደ ከ18 ዓመት በላይ ሊሆን ነው ማለት ነው። እና የዛኔ እኔ በመጣሁበት ጊዜ ፈርስት ጅራን ገና ቲኔጀር ነበር። ላይክ በእኛ ሀገር ላይ አነጋገር ፋየር ኤጅ ላይ ነበር እና ብዙ ሞቅ ያለ እንትን ነበረ። ብዙ አዳዲስ ጆይን የሚያደርጉ ከየቦታው የምንመጣ ልጆች አዳዲስ ልጆች ነበር እና በጣም ውበት የነበረው ሰዓት ነው እና በጣም የሚያስደስት ጊዜ ላይ ነው ጆይን ያደረኩት። በዛም በጣም እድለኛ ብዬ በጣም ደስ ይለኛል። እና እንግዲህበፈረጆቹ አቆጣጠር ነው ወደዛ አካባቢ ነው እንግዲህ ከዛን ጊዜ ከመጣው ጊዜ ጀምሮ እንግዲህ እግሬ አልወጣም። ከዛ እዛው ነው ያለ ነው። ያው አንተም እንደምታውቀው በቃ የነሆ ሁሉ ነገር አብረን እዚህ ያደረስነው ነው። አልሐምዱሊላህ ማሻአላህ ተባረከ الرحማን። እስቲ ወደ ኋላ ልውሰድህና እኔ አንተ ተቀላቀልክበት ጊዜ እና እኛም የተገናኘንበት ጊዜ ያኔ ሁኔታ ምን ይመስል ነበር? እንደው አሁን ካለው ጋር ያለው ስናነጻጽረው የሆነ ትዝ የሚል ነገር ይኖራል። ያኔ ሁኔታ ምን ይመስል ነበር? የዛኔ እንግዲህ እንዴት ነው ከአሁኑ የተለየ የነበረው ምንድን ነው? የዛኔ አብዛኞቻችን ገና መምጣታችን ነው ከኢትዮጵያ በለው ደግሞ ከአውሮፓ ከየትም ብቻ እንትን ያልንበት ጊዜ ነው እና ሁሉ እንትናችን የነበረው ስለ ፈርስት ጃን። አብዛኞቻችን ቀን እንገናኛለን፣ በስራ ቦታም ምሳም አብረን ብላለን ምንላለን ግን ጁማ ደርሶ ማታ እስከምንገናኝ በጉጉት ነበር የምንጠብቀው እና እዛ ስንገናኝ ልክ አሲፍ ጀነት ውስጥ እንደተገናኘን ነበር እንትን የምናደርገው እና በጣም በደስታ ነበር የምናሳልፈው። ትምህርቱንም በጣም በሚገርም ሁኔታ ነበር እንትን የምናደርገው። አላህ የጀነት ይወፍቃቸው ሀጂ ሲራጅ መሐመድ በሚሰጡት ትምህርት ላይ እና ጥሩ አጋጣሚ ነበር። እኛ በመጣንበት ጊዜ በቃ ፈርስት ጃም ነው አይኑን እየከፈተ እንትን እያደረገ ስለነበረ ያም ጥሩ እንትን ነበር የገባ ነው። በጣም ደስ የሚል ጊዜ ነበር። በጣም መዋደድ፣ መፋቀር፣ መተሳሰብ የነበረበት ጊዜ ነበር። I was so happy to join at that time. አልሐምዱሊላህ አላህ ሱብሃነሁ ወተዓላ ያንን ጊዜ ይመልስልና እንደዛ የምንዋደድ የምንፋቀር አላህ ያደርገን። ዩሱፍ እንግዲህ እንደሚታወቀው ያው ሁላችንም ኢትዮጵያ ነበርን። ከኢትዮጵያ ነው ወደ ውጭ ዓለም የፈለስነው እና ከተለያየ ሀገር ብንመጣ መጀመሪያ ግን መሰረታችን ኢትዮጵያ ነውና ከኢትዮጵያ ጋር ሲነጻጸር ምን ይመስላል? ያገኘው ሁኔታ እኔ በዛ ጊዜ ነበረው። ከኢትዮጵያ ጋር ሲነጻጸር እንዴት አየው ልዩነት?
ከኢትዮጵያ ጋር እንግዲህ አንዋር ከኢትዮጵያ ጋር ስትል የምታነጻጽረው ላይክ ኢባዳውና እስልምናው ምንም ለውጥ የለውም። ያው አንድ አይነት ነው። ሰላት አሰጋገዳችንም ቁርአናችንም ሐዲሱም ሁሉም አንድ ነው። ጥንካሬው የሙስሊሙ የሙስሊሙ ጥንካሬ እዚህ መልህ እንዴት ነው? በኢኮኖሚም እያንዳንዳችን ብዙ ላይክ አላለም ፋይናንሻል ብዙ የምናደርገው ነገር ነበር። አገር ቤት ስትሄድ አብዛኞቻችን ገብቷል ከኛ አልፎ መስጊዶቻችን የምንረዳበት አጋጣሚ በጣም የተወሰነ ነው። ከዛ በተረፈ ግን አብዛኛው ነገር ተመሳሳይነት አለው። አንዳንድ ጊዜ እንደውም ጭራሽ ኢትዮጵያ የነበረን እንትን ነው የሚያስታውሰን። እዚህ ፈስቲጃ ተገናኝተን የምናደርገው እንቅስቃሴ የምናወራው ወሬ ኖሩ ብዙ የተገናኘ ነው ከዛኛው ጋርና ብዙ ለውጥ የለውም ማለት ይችላሉ። አንዳንድ ነገር ላይ ቅድም እንዳልኩ ላይክ ነው ፋይናንሻል ባለው ነገር ወይ ደግሞ ነው ቶሎ ቶሎ ደርሰ በምታደርገው ነገር ያ አይነት ለውጥ ነው እንጂ ብዙ ይሄን ያህል ቢግ ዲፍረንስ አልነበረው። خير እንግዲህ ከፈርስት ራ ከተቀላቀልክ በኋላም ያው አብዛኛዎቻችን ባንድ ንመከለል ነበርን በዛ ወቅት እና አንተም እንዳልከው ብዙ ጥሩ ነገሮችን አርገናል። ማሻአላ መዋደራችን መፋቀራችን በጣም ደስ ይል ነበር። ጊዜውም ጥሩ ጊዜ ነበር። እኔ ድሮ እዚህ ሀገር ስንመጣ እዚህ ነበር የቆዩ ሰዎች ያ ወርቃማው ጊዜ ይያሉ ስለነሱ ዘመን ያወሩ ነበርና ይገርመኝ ነበር። ሁሉም የራሱ የሆነ ያለፈ ወርቃማ የሚለው ጊዜ አለና ለኛ ደግሞ አሁን ያ ነው ወርቃማ ጊዜያችን። በጣም ደስ የሚል ጥሩ ጊዜ ነበርው። መፋቀሩ መተሳሰቡ በጣም እንጃ ሊገለጽ የሚችልም አይደለምና ያገኘናቸው በጣም ብዙ ነገሮች አሉ በፈርስ ጅራ ውስጥ እና አንተስ እንደው በግልህ ደግሞ ያገኘው ነገር ሊኖር ስለሚችል ምናልባት ከዛ ትምርት እናገኝበት እንችላለንና አንተ ከፈርስ ጅራ ምን አገኘህ? ከፈርስ ጅራ ብዙ ነገር ነው ያገኘነው አሉ። ልክ ቆጣን ምን ጨርሰው አይደለም እንደው ለማጋነን ሳይሆን you know ብዙ እንደው ከጥቂቱ ከብዙ ጥቂቱን ብታንሳው እንዴ የዳበረው ወንድማማችነታችን የትማማችነታችን ሁሉ ነገር በጣም እንትን ብሎ ይወጣው ከፈርስት ጃን እንትን ካረግን በኋላ ከዛ በኋላ የነው የዲን ዕውቀታችንም አልሐምዱሊላህ በበረኩሌ ለኔ ብዙ ተምሬያለሁ። ከሼህ መሐመድ ሽራጅ ጀምሮ አሁን እስካሉት እስከ ወዱ ሼህ ካሊድ ዑመር ድረስ ብዙ ነገር ብዙ ዕውቀት ይሰፍቷል ማሻአላህ። ያሉኝንም አንዳንድ የነው ክሊር ያልሆኑ ነገሮችን በመጠየቅ ብዙ ነገር ግልጽ ሆኖ ዲኔን እንዲዛረቶኛል ብዙ ነገር። ከዛ በተረፈ ደግሞ you know እንደዛ አንተ በማረጋችን የትዳር ጓደኛ ያገኘ ብዙዎቻችንን በዛ አጋጣሚ እኔም አንዱ ነኝ። እንግዲህ ያገባሁት ፈርስት ጃ ነው። ኒካይንም እንትን ያረጉልኝ ሸማመስ ራጅ ናቸው። በጣም ደስ የሚል ጊዜ ነው እንትን ያረጋውና ሁሉ ነገራችን you know ከፈርስት ጃ ጋር የተገናኘ ነበር ማለት ሀዘናችንም ደስታችንም ሁሉም ነገር ከዛ ጋር የተገናኘ ሲሆን ብዙ ነው ነው እንደዚህ ቆጥረንትን መታረጋው ነገር አለ ሚዛን ያገኘው አልሐምዱሊላህ። ባገኘነው ትምህርት የተጠቀምን ነው እንግዲህ ልጆቻችንን በዛ መሰረት እንትናረጋለን ብዬ አስባለሁ። ብዙ ነገር አግኝተናል አልሐምዱሊላህ ማሻአላህ። ይሄን ስታነሳ አንድ ነገር አስታወስከኝ። እህታችን አይዳን ማያቃት የለም ባለቤትን ማለት ነው። አብዛኛው ሰው የሚያቃት ያው ከኔ ጋር የኢድ ፕሮግራም ስትሰራ ነውና ለፈርስት ጅራ ግን ከኋላ ሆና የምታረገውን አስተዋጽኦ ብዙ ሰዎች አያውቁም። ማሻአላህ በጣም ከሚታገሉ እህቶቻችን አንዷ ነች የጀርባ አጥንት ከምንላቸው። አንተም ደግሞ አሁን ያው እንደነገርከን ፈርስት ጅራ ነው የተገናኘነው ብለሃልና አሁን ማሻአላህ የሶስት ልጆች አባት አይደለም? አልሐምዱሊላህ ማሻአላህ ማሻአላህ ማሻአላህ። እና ሶስት ልጆች ኖሯችሁ እንኳን ለዚህ በጣም ቢዚ ያረጋችሁ ሁለታችሁም ከዛ ሰዓታችሁ ላይ ወስዳችሁ ነው እንግዲህ ፈርስት ጅራን ያገለግላችሁ ያላችሁት። ብዙ ጊዜ ባል የሚያገለግል ከሆነ ሚስት ደግሞ አብዛኛው ጊዜ ቤት ትሆናለች ወይ እንደዚህ እየተቀያየረ ነውና የናንተ ግን ማሻአላ ሁለታችሁም ትልቅ ግልጋሎት እየሰጣችሁ ነውና ትንሽ አስቸጋሪ አይሆንም ይሄ? አላስቸጋራችሁም? አስቸጋሪ ነው ላይክ እንደማንኛውም ፋሚሊ ገባ እዚህ ሀገር ላይፍ በጣም ዲማንዲንግ ነው። ይገባል ይዘህን ይጠይቃል ያለን ፋይናንሻል ተን ሁሉ ነገርን ይጠይቃልና ያን ነገር በተቻለ መጠን አብቃቅተ ጊዜን በተለይ ከልጆች ጋር ሁሉም የሚያቆም ሁሉም የሚያልፍበት ላይፍ ስለሆነ የነው የራስን ብቻ አግልተው ዋይ እኔ እንደዚህ ነኝ ልጆች እንደዚህ ያረጋሉ ምናምን ብለ ካንዳን ነገር የምትቆጠብበት አይደለም።
ይሄ ላይክ ኖርማል ላይፍ እንደዚህ ነው ያለውና ያን ነገር አክሰፕት አድርገ ጊዜህን አከፋፍለ ገባ ለልጆችም ነው ኦፍኮርስ ልጆችን ማረግ የለብህም ልጆችን ምታረገውን ነገር ቴክር ምታረገውን አድርገ ከዛ ደግሞ ያለችን ሰዓት ቆጥበ እንደዚህ አይነት ይሄ ዋናው መሰረት ነው ገባ ልጆችንም ለነገ ልጆች ትተምጥሩ እንደዚህ አይነት ኮሚኒቲ ነው የተነከረ በደም በዲኑ በተለይ አይደንቲቲያቸውን አውቀው እንዲያድጉ ልጆች ይሄ ትልቅ መሰረት ነው ስለዚህ እዚህ መሰረት ላይ ጠንከረ እንግዲህ ጊዜን እንትን ካላደረክ አሮን ሌላ ላይ የት ኢንቨስት እንደምታረጉ ጊዜን አላቅ ስለዚህ ያን እንትን አርገን ያው ትረዳዳለህ እሷ እዚህ የምትመጣበት ጊዜ አንዳንዴ እኔ ቤት ሆናለሁ እኔ ቤት በመሆንበት አጋጣሚ እሷ ቤት በምትሆንበት አጋጣሚ ደግሞ ለዚህ እመጣለሁ እንደዛ እየተረዳዳን እንግዲህ ሶፋር ሶጎች ማሻአላ ሌላው ሰው ቢሆን አሁን እሷ ሞል በምትሄድበት ሰዓት ነበር የሚለው አንተ ግን ያው ማሻአላ እሷ መስጊድ በምትመጣበት ሰዓት እኔ ቤት አንተ መስጊድ ስትሄድ እሷ ቤት ትልቁ ነገር ይሄ ነው ልጆችም ይሄን ነገር አይተው ያድጉ በዚህ መልኩ ታነጹ አድርጋለሁ ማለት ነውና እቺ ነው መሰለች ምርጥ ልጅ ፈርስት ጅራ ሰጥቷል ማለት ነው ማሻአላ ነው አሁን ያው ላይቭ የተቀዳን ስለሆነ ምርጥ አልካት እንጂ ምናልባት ደግሞ እሷ ብትጠየቅ እሱ ነው ምርጥ ትል ይሆናል ምን ይታወቃል እንዴ በየቦታው ነው በየቦታው እንደዚህ እየተባባለ ነው እንዴ እሱ ነው ከኔ የሚበልጠው ምናምን ያው እና በሸክነት ትንሽ ነው በልጣታሉ መስለኝ ማሻአላ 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 አላህ ያርጋችሁ ሁለታችሁንም አልሐምዱሊላህ ያ የኔ ላይፍ እንደዛ እንደዚህ ነው ገብቷል አንድ ነገር ላይ አንደርስታንድ ተደራርገ ማንኛውም የዱንያም ይሁን እንትንም ላይፍ መረዳዳት እንትን ማረጋ አለብህ ገባ ብትቻችሁ ለነገሮች እንትን ማረጋ አለብህ ነው አልሐምዱሊላህ በዛ አይነት ማረ ነው የሚሄደውና አልሐምዱሊላህ ማሻአላ አልহামዱሊላህ አንድ ሐዲስ አስተዋወስከኝ ስለባልና ሚስ ይወራ በጣም የሚገርመኝ ሐዲስ አለ ሰውየው ሰሃባው রাদিয়াল্লাহ አንሁ ስሙን አላስተውሰው ነብዩ ሰለላሁ ዐለይሂ ወሰለም ጋር እየመጣ ያው ትምርት ይወስዳል ይሰግዳል የሚያረጉትን ብዙ ያው ሰሃባዎቹም የሚያረጉትን ነገር ያረጋልና አንድ ቀን ሰላቱን እየሰገደ ቶሎ ይሄዳል ሰላቱን ብቻ ሰግዶ ቶሎ ይሄዳልና ሌሎች ሰሃቦች ተገረሙበት ምንድነው ቁጭ ለምን አይልም ከኛ ጋር አሉና ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ጠየቁት አንድ ቀን አቆሙትና ለምን ቸኩለህ የምትሄደው ሁሌ ሰላት ሰግደህ ቸኩለህ ትሄዳለህ ሲሉት ያአላህ መልእክተኛ እኔና ባለቤቴ ያለችን አንድ ልብስ ነች እሷ አሁን ቤት እየጠበቀች ነው እና እኔ ለብሼው መጣሁ እዚህ ለሰላት ስለዚህ ቶሎ ብዬ ወደ ቤት ካልሄድኩላትና ልብሱን ካልሰጠኋት እሷ ደግሞ ሰላት ልትሰግድ አትችልም ብሎ አለ በጣም በጣም በቃ የሚገርም ሐዲስ ነው ነብዩ ሰለላሁ ዐለይሂ ወሰለም በጣም ገረማቸው በቃ ምን ያህል ለዲኑ መስዋዕትነት አንድ ልብስ ብቻ ነው ለሁለት ያላችሁ በዚህ ስትገረም ደግሞ የሚገርም ነገር የሚስትየው መልስ ደግሞ በጣም ይገርማል እቤት ሄደና እንደዘገይ ያለችው እንደሌላ ቀን አልመጣህም ስትለው አይ ነብዩ ሰለላሁ ዐለይሂ ወሰለም አቆሙና ጠየቁኝ ምን ጠየቁ ለምን እንደው ቸኩለህ የምትሄደው አሉኝ እና ምን አልካቸው ነገርኳቸው ያለውን ሁኔታ ሚስትየው በጣም ደነገጠችና አላህን ነብዩ ጋር ተከሳለህ እንዴ አለችው አላሁ አላህን ስሞታ ታቀርባለህ ነብዩ ጋር ማረግ አልነበረብህም ሱብሃንአላህ ያለን በቂ ነበር ከአላህ ጋር ጨርሰነው ነበር መናገር አልነበረብህም ነውና እነዚህ ሰሃባዎች ባንድ ልብስ ለሁለት ኑሯቸውን ገፍተዋልና ዛሬ አልሐምዱሊላህ አላህ Subhanahu Ta'ala የሰጠንን ኒዕማ ተመልከተውና ይሄ ሁሉ ነገር አርጎልን ባልና ሚስት እንደናንተ ፈርስጅና ማገልገል ዲኑን ማገልገል መቻል ደግሞ በጣም ራሱን የቻለ ትልቅ ነገር ነውና አላህን እናመሰግነው ይገባል አልሐምዱሊላህ ማሻአላህ ሸይሱፍ እንግዲህ በሸህነት እኔ በልጣታለሁ ስለዚህ ሸይሱፍ ጎባስ ልበልህና ሸይሱፍ በኋላ ወስዳለሁ ማረጉን አሁን በገባው ዝም ብሎ ሸይሱፍ ይሁንላው በገባው ወጥ እንደና ኸይር ኢንሻአላ ወንድማችን ሸይሱፍ ጎባስ ወደፊት ላምጣህና ደሞ ከነበርንበት ምክንያቱም በጣም ብዙ ነገሮች አሉ ፈርስ ጅራስ የሚታወሱ ስንቱን አስተውሰን ስንቱን እንችለዋለንና ድምጻችን ይስማ ላይ እንምጣስ በወቅቱ የነበረው ሁኔታ ታስታውሰዋለህና ምን ይመስል ነበር ባንተ በኩል? والله ድምጻችን ይስማ ልክ እንቅስቃሴው አገር ቤት ሲጀመር ያ ጭምጭምታ ሲመጣ ያው ድምጻችን ይስማ ተብሎ ኦፊሻሊ እንቅስቃሴው ሙቭመንቱ ሳይጀመር በፊት የነው መሳጅጆች ምናምን እንደዚህ አህባሽ ምናምን የአይነት እንቅስቃሴ ሲመጣ እዚህ እንሰማ ነበርና እንጠያየቅ ነበር እንደዚህ አይነት ነገር ሰማ እንደዚህ የሚባል ነገር ነው ትዝለኛ መጀመሪያ ያን ነገር እንትን ያለኝ ሰይድ አሚን አላህ ይቆየው አሁን አገር ቤት ሄደውና እንደዛ አለኝና ሰምተሃል እንደዚህ አይነት ነገርና that was first time ሲሰማና አይኔ አሰማው
እንደዚህ አይነት ነገር አለና ብዙ መሳጅዶች እንደዚህ ሆኖ ነው ዑለማዎቹም እንደዚህ ተደረጉ ነው ምናምን አለ ከዛ በቃ በዛ ነገር ነው ያወራን ነገሩም እየሰፋ መጣ ከዛ ያው ነገር ወደ እንቅስቃሴ ሙስሊሙም you know እንደገና ሪአክት ማድረግ ጀመረ ከዛ ተጀመረ እንቅስቃሴው ማለት ነው እና አስታውሳለሁ መጀመሪያ ጊዜ ፈርስት ጂዛ ስብሰባ አድርገን እንደዚህ ብዙ ሰው ነው የነበረው እና ምን ይደረግ ምን እናደርግ ብሎ እና ሁሉም የየራሱን አስተያየት ይሰጥ ነበር እኔም በዛ ሰዓት አንድ አስተያየት ሰጠው ምንድን ነበር ይዛን እንትን ያልኩት እያንዳንዳችን ፋሚሊዎቻችንን አዌርነስ እንትን ማድረግ አለብን ላይክ መንግስት እየተጠቀመው ያለው ነገር ምንድን ነው ገብቷል በጥቃቅን ነገር ነው ህዝቡን እንትን ሊያደርግ የፈለገው እና የዛኔ ሰውም ደግሞ ትንሽ እንትን ያደረገው ነበር አባቶቻችን ምናምን ከኛ በፊት የነበሩት ነው ትንሽ ክላሽ ነበር በዚህ በመውሊድ በምናምን እና ያን ነገር ነው እንደ ቢግ ፖይንት አድርገው ያቀረቡ ለሰው እና እንደዚህ እያሏችሁ ምናምን ስለነበር ያን አወርነስ መፍጠር አለብን ለቤተሰቦቻችን ለወንድሞቻችን ለእናት ለአባቶቻችን ይህን ነገር ማሳወቅ ምክንያቱም ወደዛ ደውለን ስንጠይቅ እንኳን እነሱ ምንም አይዲያ ስለሌላቸው like so what ምናምን አይነት ነገር ነው ያሉት እና እንደዚህ የሚሉ የነበሩ ሰዎች ምናምን ነበር የተባለው እና ያ ነገር በቃ የጀመረ እንትን አለ አስታውሳለሁ የዛን ቀን እንደውም በጣም የሚገርም ነገር እንደዛ ስብሰባ እንትን ተደርጎ ጊዜያዊ ኮሚቴ ለማቋቋም ነው ያን ነገር የሚመራ ላይ ወደፊት ያለዛ ነገር ሪስፖንድ የሚያደርግ ምናምን ተብሎ ከዛ የተወሰኑ ሰዎች ተመረጡ ማለት ነው እና ሌላ ጊዜያዊ ኮሚቴ ዋናውን ኮሚቴ ለማቋቋም እዛ ጋር ትንሽ ጊዜያዊ ኮሚቴ 8 ሰው ምናምን እና የአንዴታችንን እንትን ለመጥቀስ ነው እዛ ቦታ ላይ ገብተዋል እና 19 የሚሆኑ ሰዎች በእጩነት ቀረቡ እና ከዛ እዛ ላይ ድምፅ ለመስጠት እነከሌ ምናምን ሲባል ሁሉም እንትን አለ ማለት ነው ሁሉም ገባ የራሱ የሆነ ሪዝን አለው ሁሉም የራሱ የሆነ እንትን ስላለው ሁሉም ወደኋላ እንትን አደረገ እና ሁለት ሰው ብቻ ቀሩ ሼካልጅ እና ሰማዋል እና እህታችን ደነገጠች በጣም ከላይ ነው እና አስታውሳለሁ የወንድሜ ማህሙድ ባለቤት ረፍረፍት መስለኛለች እና ሾ ሻቅ እና አለቀሰች ማይኩን ይዛ ምናምን እንዴ ምን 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 እያደረጋችሁ ነው እናንተን እኮ እናንተ አላችሁን ብለን ነው እኮ እዚህ ጋር የመጣ ነው እና እናንተ ካልመራችሁን የት ልንደርስ ነው በጣም የሚያሳዝን እና የሚያስፈራ ነበር ይዛኔ እንትን እና አስታውሳለሁ ከዛን ጊዜ ጀምሮ በቃ ሁሉም እንደገና እንትን አደረገ ገባ ቡስት አደረገና እንትኑ እንደገና ሁሉም ኦኬ እኔ ነበር ሊዝን ይሄ ነው ይሄ ነው እንደዚህ ምናምን ብሎ ሁሉም ተመልሶ እንደገና ጆይን አደረገና ያን ኮሚቴ እንትን አድርገን ከዛ በኋላ እንግዲህ ያው ትግሉም እንትን ያለ መጣ ኦፊሻል ድምጻችን ይሰማም ኦፊሻሊ እንትን አደረገ ከዛ ነው ሰልፍ ሲደረግ እንግዲህ ተቃውሞ አንዳንድ ነገር ሲደረግ የተወሰነውን ወጥቻለሁ ካፍያለሁ አንዳንዱ ላይ ነው ባለኝ በአንዳንድ ኢሹ ባለኝ ግን አብዛኛው ላይ እንትን አድርገና ሁሉም ተባብሮ እንትን አድርጓል እና ነው የዛ የድምጻችን ይሰማት የእያንዳንዱ ነው ሁሉም ነው እዛ ላይ የተረባረበው እና ኢንክሉዲንግ ነው ክርስቲያን ወንድሞቻችን እናቶቻችን ኤቭሪባዲ ያደረገው እንትን ነው እና ድምጻችን ነው ይሰማ በጣም ነው እንጆይ የሚያደርገው ጊዜ ነው በጣም ያዘንበት ጊዜ ነው በጣም በአንድነት በመቆማችን እና ያን ሁሉ ታግለን በመሄዳችን we just you know proud of ourselves ግን ደግሞ የደረሰው እንትን እና ምናም ስታይ ደግሞ ልብ ይነካል ግን ምን ታደርገዋል የአላህ ፍቃድ ነው ሁሉ ነገር አሁን እዚህ ደርሷል አልሐምዱሊላህ ማሻአላህ ምን አየህ ምናልባትም ለዚህ ነው የሴቶች አስተዋጽኦ ትልቅ ነው ያለው በዲናችን ውስጥ እህቶቻችንንም ብዙ ጊዜ እናበረታታው ለዚህ ነው ለምን በፊት የነበረው የሰሃባው ትውልድ ከሰሃባው በኋላ የመጣው ከዛ በኋላም የመጣው ትውልድ ላይ አብዛኛውን ጥንካሬ የሚፈጥሩት በዲኑ ላይ ሴቶች ናቸው እህቶቻችን ናቸው አሁን ያለው ትውልድ ላይ ግን ትንሽ ወደ ኋላ የማለት ነገር ይታያል አብዛኛዎቹ ላይ ማለት ሁሉም ባይሆኑ አብዛኛው ሴቶች መተው ገፋፍተው ወንዶቹን ትልቅ ደረጃ ማድረስ ሲችሉ ችሎታው ስላላቸው ግን ወደ ኋላ እያሉ ያሉበት ሁኔታ አለ አሁን ያቺ እህታችን የዛን ቀን እናንተን ተነሳስታ አልቅሳ ባታበረታታችሁ ኖሮ ሁሉም ምክንያት እንደሰጠ ወደ ኋላ ያፈገፍግ ነበር ማለት ነው ሁሉም እኮ ልመስታነው አለ በቃ አንደኛ እነኛን ሰዎችንም እንትን ማድረጋችን ምክንያቱም በቂ የሆነ ሪዝን የነበራቸው አብዛኛው በፋሚሊ ቢዚ ነው በስራው ቢዚ ነው እና ደግሞ ያ ገና እንደገና ሌላ ነገር ለማቋቋም ስለሆነ
ምንም ማርቀ ኖ አንተ እንደዚህ ማረግ አትችልም ብለህ ምትከራከርበት ሰዓት አይደለም። በቃ ያ ምክንያት አለ ምክንያት አለ መቀበል ብቻ ያለልንና የዛኔ በቃ አሁን ልክ ሰሃባዎች ምናምን ስትል የዛን ጊዜ ልክ ትግሉ እንደተጀመረ ለአብደላ አብደላ ተክቢር አላህም እናሱ ያወራን አብቲ አንድ መንዙማ ነበር የዛን ሰሞን የምንሰማውና ያአላህ ያአላህ እንደ ሰዋቦቹ እኛም በተራ ነው ምናምን የሚል ነገርና ይሴ ዱዓችን ሰራ ማለት ነው እኛም ሰዋቦቹ እየተፈተን ነውና ወስያውን እና ማውን እንግዲህ በገዛ ዱዓችን ያመጣ ነው ይሄን ነገርና እንደዛም ያገን ነው ጆክም ያረገን ትናረገው ነበር በጣም ደስ የሚል እንትን ጊዜ ነበርና አልሐምዱሊላህ አይሴቶቹ አስተዋጽኦ ትልቅ ነው ብቻ እንጂ ቀላል አይደለም እንጂ ቀላል አይደለም ዛሬ ብቻ ሳይሆን በአጠቃላይ ሲታዩ የሴቶቹ ጥንካሬ ነው ለገብቷል ከቤት ስንወጣ ጀምሮ ነው ጉንጫችንን ብልሻላል የሳሙን ምናምን ግንባራችን ያና ነው እነሱ ያቁታል እዚህ ጋር እንደሳሙን ግን ኤኒዌይስ እንደዛ እንት ያደረጉ አሳውሳለሁ ጠንካራ ሴት ልክ በሰሃባ ከምትመሰለው ማለው አዜብ አብደላ ናት። ማሻአላ አዜብ ማሻአላ አንመንበር በድርን ለመጀመሪያ ጊዜ እዚህ ያዘጋጀን ጊዜ ታይሰስ ኮርነር ነበር እንትን ያደረግነው እና እኔ በአጋጣሚ ከእሷ ጋር እቃ ግዢ ምናምን ነበር እንትን ማድረገው እና የዞርኩኝ እንትን አደረጋለሁ እና ሬስትለስ ሆና ከማሳልፏ የተነሳ የዛን ጊዜ እንቅልፍ እንኳን አለመተኛቷን የሆነ እቃ ፒክ ለማድረግ በመኪና አብረን ተያይዘን ሄድን ማለት ነው። እኔ ቤት ገባው ቤት ገብቼ እስከመጣ መኪና ውስጥ የለችም እሷ እንቅልፍ ተኝታለች። በቃ ልነግርህ አልችልም። አላሁ አክበር። እና ለቀሰቀሳትም አልፈለኩም ኃይለኛ እንቅልፍ ላይ ናት። በቃ እኔ ቤት እንኳን ማታ እንደዛ አተኛም እና አይሴል ዋው ያባ ግማሹ ምን ያህል እዚህ ጋር እንግዲህ ሳክሪፋይ እንደማያደርግ እና የሴቶቹ እንትን በጣም ኃይለኛ ነው ለማለት ነው። እና አቡሽ አይዱን ብትሆን ነው ደስ ይለኝ ነበር እንዴ ኢንሻአላህ ከዛም በላይ ለተኛችሁ ማለት ነው። ማሻአላ ማሻአላ እሷም ኮንቅልፍ አልባ ለሊቶችም ብዙ አሳልፋለች። ያ ኦፍ ኮርስ አም ጀስት ዩ ኖ ጆኪንግ ዳውን ፎር ያ ይገባኛል ግን ማሻአላ እህታችን አይዳ ምትሆን ብዙ መስዋዕትነትን ከፍላለች። አላህ ሱብሃነሁ ወተዓላ ለዚህ ነው መርጦ የሰጠ ላንተ አልሐምዱሊላህ እንል ይገባለች። ወንድም ያጎስ ውሃ ስጠውና ለወንድማችን ዩሱፍ ኢንሻአላ ትንሽ ጉሮሮህን ረጠብ አድርግና ተመልሰን እንመጣለን ኢንሻአላ። ለጀሰድ የሚመች ለሩህ የሚስማማ ቢይዞ ሰንሰለት ቢገደፉት ካስማ እንደህል የሚርብ እንደ ውሃ የሚጠማ ወንድ አይደለም ሆይ የወንድም ሸማ ልክ ሆኖ ባይገጥም መክደኛው ተዛንፎ ያስተካክል እንጂ ቀድሞ ተሰልፎ ይቅር ሳይባባል ወንድም ተቆራርፎ ለላንዲ ቀን ይጨንቃል እንኳን አመት አልፎ ለአንድ ቀን ይጨንቃል እንኳን አመት አልፎ የብስራ ዜና ተሰማ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያአላህ ሱብሃነሁ ወተዓላ ሰላም እዝነቱና በረካ በሁላችሁም ላይ ይሁን። አልሐምዱሊላህ ረብል ዓለሚን እየተከታተላችሁት ያላችሁት በፈርጅራ ፋውንዴሽን ተዘጋጅቶ የሚቀርብላችሁን ቅዳሜ ለእናንተ የምናደርሰውን ጥረት የሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ ማቀርበው አንዋር አህመድ ነኝ። አልሐምዱሊላህ ረብል ዓለሚን ዛሬም ከአንድ እንግዳ ጋር ከምንወደው ወንድማችን ሼህ ሚለው ነገር አንሳልኝ ብሏል ዩሱፍ ቦባስ ጋር ጥሩ ቆይታ ያደረግን ነው። አላህ ሱብሃነሁ ወተዓላ ይህንንም ስለፈቀደው በጣም ደስተኞች ነን። አሁን ምናልባት ዘግይታችሁ የገባችሁ ካላችሁ ብዙ ነገሮችን አውርተናል። ፈርስት ጀራመች እንደተቀላቀለ ያን ሁኔታ ምን ይመስል እንደነበር ከኢትዮጵያ ጋር ያለውን ንጽጽር
ከፈርስራ ጋር ያገኛቸውን ጥሩ ጥሩ ነገሮች ሁሉ እያወራን ስለ ድምጻችን ይሰማ። ከዛም በኋላ ደግሞ የሴቶቹን ሚናን በተመለከተ የተወሰኑ ሴቶችን አንስተን ተነጋግረናል እና እስቲ እንሻላ ከዛው ተመልሰን እንቀጥለዋለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ ዩሱፍ። ወአለይኩም ሰላም ወረህመቱላሂ ወበረካቱ አንዋር። እሺ መርሐባ። ስለ ሴቶች ስናነሳ እንግዲህ መቼም እንደምታወቀው በጣም ብዙ እንስቶች ናቸው ያሉን ፈርስራ ውስጥ ብዙ አስተዋጽኦ ያደረጉ ከዚህ በፊትም ብዙዎቹን ጠቅሰናቸዋል። ያልጠቀስናቸው ደግሞ በጣም ብዙ ይኖራሉ። በየጊዜው ይህንን ነጥብ ማነሳው ለምንድን ነው? እኔ እንግዳ በጋበዝኩ ቁጥር የረሳናቸው ያላስታወስናቸው እህቶቻችን ይኖራሉ እና አላህ ጋር ነገ እንዳያስጠይቀን ምናልባት ያን የምጠይቀውን እንግዳይን ይህን ጥያቄ በማነሳበት ጊዜ እገሌም አለች የሚለው ነገር ይነሳል በሚል ነው። እና እንግዲህ አዜምን ጠቅሰሃል አንተ። ከዛ ውጭ ደግሞ እንደዚህ ውስጥ የምታስታውሳቸው ትልቅ አስተዋጽኦ ያደረጉ የጀርባ አጥንት ሆነው የሰሩ እህቶቻችን አሉ? አንዋር፣ እኔ እንግዲህ በአጋጣሚ አንዳንድ ጊዜ እንደዚህ ስትናገር ምን ስትል አንዳንዴ ቶሎ ቀድሞ የሚመጣልህ ስም አለ ኦር ደግሞ የሆነ ትዝ የሚልህ ነገር አለ። በዛ ምክንያት አንዳንድ ሰዎችን ስም ልጠቅስ ይችላል። አብዛኛውን ግን አብዛኞቹ ሴቶች ቅድም እንዳልኩት ነው ገብተዋል። ያለ እነሱ ከጀርባ ሆኖ ግፊትና ያለ እነሱ ምክር እንትን የሚሆን ነገር የለም። ድምጻችን ይሰማ እንቅስቃሴ ብቻ ሳይሆን እያንዳንዱ እንቅስቃሴ ፈስጃ ውስጥ ያለው ይሁን ኤቭሪቲንግ የትም ቦታ እንትን ብታደርግ ያለ እነሱ ከጀርባ ሆኖ የሚያደርጉልን ኢቭን አንዳንድ ነገር አድርገህ እንትን ካረክ በኋላ እኮ እዚህ በኮሚቴ እንትን ካረክ በኋላ ወይ የሆነ ነገር ካረክ ቤት ገብተህ ከባለቤት ጋር ታወራለህ። ከዛ በኋላ ይህን ነገር ረስቼው ነበር እንደዚህ መሆን ነበረበት። እሷም ደግሞ ትመክራለች፣ ይህን ነገር እንዲህ ማድረግ አለብን፣ በዚህ ነው የሚሻለው ኦር ደግሞ ይቀጥልበት። እንደዚህ አይነት ነገር ስላለ ብዙ ናቸው ገብተዋል። እያንዳንዱ ስምትን ካ እንደ ቅድም እኔ በአጋጣሚ በዛ እንትን ትዝታዎች ወዲያው ጭንቅላቴ ላይ እንትን ሲያደርጉ ስለመጡ ነው እንጂ ብዙ ነው ያሉት። ብዙ ናቸው፣ ብዙ ሴቶች በአጠቃላይ እንግዲህ ተመልከት፣ ከስንቱ ትጀምራል። ፈስጃን ሄዶ ከማጽዳቹ የነው ምግብ በፍጡር ጊዜ አዘጋጅቶ ማምጣቱ ኤኒ ታይም አሁን መንዴይ እና ቶርስዴይ ጾም ሲኖር እዛ ሄዶ ማስፈጠሩ ብዙ ነገር ነው ያለው። እና እያንዳንዱ ሰው ለእያንዳንዱ ድርሻ ላውራ ካልክ ወይ ደግሞ ላርገው ካልክ ጊዜም አይበቃህም እንትኑም አይደለም። እና በአጠቃላይ ፈርስትጃ ውስጥ ያሉ ሴቶች በሙሉ እጅግ ከፍተኛ የሆነ አስተዋጽኦ ነው ያላቸው። ስለ ፈርስትጃም በለው ድምጻችን ይሰማ ላይ በተባሉ በተለይ ቢግ ነው ነገርኩ። አሁን ራሱ ትዝ አለኝ አንድ እህታችን በዛ ትግል ጊዜ በዛ በኃይለኛ ወቅት ጊዜ ሚስከሬጅ ያጋጠማት እህታችን አለች። አሁን ያ ቢግ እንትን ነው ገብቶሃል። አንተ አላህን ለምነህ አላህ ልጅ ሰጥቶ ልጅ ይዣለሁ ብለህ ተደስተህ ምን ብለህ ባለቤትም እንደዛ አፍጥጦ እየጠበቀ ከነገ ዛሬ ስም እየመረጠ ባለበት ሰዓት አንተ እንደዛ አይነት ትግል ውስጥ ገብተህ ወይ እንደዛ አይነት ሄቪ የሆኑ ነገሮች እያነሳ እየጣልክ እየሮጥክ ወዲያ ወዲያ ስትነሳ ስትል እንደዛ ነገር ቢያጋጥም እንደውም ደስፕሬት ሆነም ትተህ የምትሄድበት አጋጣሚ ይኖራል። ግን አስወረዳት እያልከ አንዴ ልመልስልና ልጅ አስወረዳት አስወረዳት። በዛ አጋጣሚ እንደዛ ነገር የገጠማት እህታችን አለች። ግን ያ ነገር ተስፋ አስቆርጧት ወይ ደግሞ በዛ ነገር ባለቤቷም አንድ ነገር እንትን አድርጎ ሌላ ችግር አልተፈጠረም። ጀስት ሙቭ ኦን አልሐምዱሊላህ። ይሄም ራሱ ትልቅ ለዲኑ ያደረጉ ሰክሪፋይ ነው። ይሄ ነገር አላህ ዘንድ ብዙ ትልቅ ቦታ የሚሰጠው እንትን ነው። እና ይሄ እንግዲህ ከሴቶቻችን ማለት ተመልከት፣ አሁን እነኛ አይቶችን ሲጠቅስ የዚች ደግሞ ሞር ማለት በሰማ ቁጥር የዚችማ ይበል እንደዚህ ያልክ ትሄዳለህ። ግን በአጠቃላይ ስታየው ያለ እነሱ እንትን ምንም ነገር መደረግ አይቻልም። ምንም ሱብሃነላህ። እርሷ ምን ምክንያቱም ሼክ አሊድን እንግዲህ ባለቤታቸው አብልታ አጠጥታ ባትክልን ያውሉ ኤነርጂ ኖሯቸው ሊያስተምሩን አይችሉም። ከዚህ በፊትም የነበሩ ሙፍቲ። ስለዚህ እነሱ የሚያደርጉት እያንዳንዱ እንቅስቃሴ ከኛ ላይፍ ጋር የተያያዘ ነው እና ምንም ዳውት የለውም። ሱብሃነላህ። የዚች ልጅ ደግሞ በጣም የሚገርም ነው እና እህቶቼ ይህን ነገር እየሰማችሁ ነው። ተመልከቱ መስዋዕትነት የተከፈለበት ዲን መሆኑን ድምጻችን ይሰማ ምን ያህል መስዋዕትነት እንደተከፈለበት። እንግዲህ እቺ ልጅ እህታችን ሱብሃንአላህ በወቅቱ ለድምጻችን ይሰማ ስትታገል እርጉዝ ነኝ እንኳን ብላ ቤት አልተቀመጠችም። እንደገና ከዛ ከባባ ነገሮችን በመያዝ ለህብረተሰቡ ለማድረስ ለድምጻችን ይሰማ ስትለፋ
Subhanallah, የአላህ ቀድርም ቢሆን ያዘችው ልጅ ልታጣ ትችላለች እና ትልቅ መስዋዕትነት ነው ይሄ ምን ጀመረም ትልቅ ከሚባሉት መስዋዕትነት ውስጥ አንዱ ነው እና ያቺ ልጅ አሁን ያን ነገር እንኳን እንደ ኤክስኪውዝ አርጋ ኦር ደሞ በዛ ነገር ከሰዎች ሽልማት ፈልጋ እንኳን አተናገረችው ለነፈ መንሸለ ሰምታል እንደዚህ አሁን ወይ ወጣኔ በዚህ ጊዜ እንደዚህ ሆኜ ነበር እንደዚህ ገጥሞኝ ነበር አላለችም ይሄ ከአላህና ከሷ ጋር ያለ እንትን ነው ያ አላህ ቀድር ቢሆንም ግን ለሷ ፐርሰናሊ ለባለቤቷ የሚሰማቸው ነገር አለ ያ ነገር ሀፕን በማረግ እንዴ በጣም እንጂ ግን ሞር ከካሬጅ ወማቸው ሞር እንዲያረጋጋ ከዛ በኋላ ሞር ነው የሰራችው በዛ ነገር ላይ ብዙ ነው እንትን ያደረገችውና አልሐምዱሊላህ ስለዚህ አንዳንድ ጊዜ ገብቷል በአጋጣሚ ሆነ ሰው ሲሚንሽን ታረጋለ ይመጣልህና አውሽ አንዳንድ ጊዜ ሁሉ ሰዓት 4 ሰዓት 5 ሰዓት ኖሮ ለያንዳንዱ ስም እየጠራህ እንደዚህ ነው ያረጋው እንደዚህ ነው ያረጋችሁ ብትደስ ይላል ግን ያ ስለማይሆን በዚህ አጋጣሚ ሁሉንም ላመሰግን ወዳለሁ ማሻአላህ እንደውም እኮ እሚገርመው እኮ እሷ አሁን በቂ ምክንያት እኮ አላት ከሌሎች ሴቶች በቂ ምክንያት በቃ እኔ ካሁን በኋላ ፈርስጅራም አይደለም የሙስሊሙን ጉዳይ እኔ አሁን ተውኝ በቃ እኔ ልጅ አጥቻለሁ በዚህ ምክንያት ብላ እኮ ወደኋላ የሚያስቀርቅ ጥሩ ጉዳይ አላት ምንም እኮ በቃ ይሄ እኮ እንዴ በትልቅ ኢሹ እኮ ነው አንዋሪ በጣም ትልቅ ኢሹ ነው ልጅ ጠብቀህ ያው ሱብሃንአላህ አላህ Subhanahu Wa Ta'ala እንግዲህ ምን ደዋን በዱንያም በአኺራም ይፈላት ለሷም ለባለቤቷም ባለቤቷም ሰብር አድርጎ ይሄን ነገር በማሳለፉ እሷንም ባለመውቀሱ ማሻአላህ በጣም ሊሞገስ ሊወደድ የሚገባው ሰው ነው አልሐምዱሊላህ ረብል ዓለሚን ወንድማችን ዩሱፍ ቦባስ እንግዲህ አሁን ደግሞ ወደ ልጆቻችን ልንሄድ መርሃባ የልጆች ነገር ከምንም ነገር በላይ አሁን ከህቶቻችን ካወራን በኋላ የልጆቻችን ነገርም ያሳስበናል ለምን ቀጣዩን ትውልድ የሚያንጹናቸው ቀጣዩን ትውልድ ጥሩ ደረጃ የሚያደርሱናቸው ብለን እናስባቸው ነገ ደግሞኛ አኺራ ላይ ደግሞ የጀነት መግቢያ ትኬታችንም ሊሆኑ ይችላሉና ከኋላ ጥለን የምንሄደው ነገር በልጆቻችን ነው ምናየው እኔ አሁን በዲን ውስጥ ሁለት አይነት ሰዎች ናቸው ማያቸው ወጣትነት ነገር ሲነሳ አንደኛው አሳሚሪ ነው አሳሚሪ በሙሳ አለይሂ ሰላም ጊዜ የነበረው ወጣት ነው ታስታውስ እንደሆነ ላሙ እንዲጮህ ያደረገው ነው ላሙ ውስጥ አፈር በትኖ ላሙ ድምጽ እንዲሰጥና በኒ እስራኤሎች ጠመው በሱ ምክንያት ላም እንዲያመልኩ እንደገና ያደረጋቸው ነውና ሙሳ አለይሂ ሰላም መጥተው ለምንድን ይሄን ነገር ያደረከው ብለው ሲጠይቁት ልቤ በልበል አለችኛል ልቤ ወሰወሰች ወጣት ነበር ሱብሃንአላህ ጅብሪልን አለይሂ ሰላም መሬቱ ያረፈበትን ፈረሱን ያረፈበትን መሬት ያቅ ስለነበር ያንን ሄዶ አፈሩን ከዛ አንስቶ እንትኑ ላሙ ላይ በትኖት ከወርቅ የተሰራው ላም ላይ ድምጽ እንዲሰጥ አድርጎ አጠመማቸው በሙሉ አንድ ይሄ ነው በቃ በመጥመም በኩል ያለ ሰው ሳስተውስልም ሱብሃንአላህ አለ በሌላ በኩል ደግሞ አስሐብል ካፍ አሉ እነዚህ ወጣቶች ናቸው እነሱ ደግሞ ሽርክ ከመሰራ በቦታ ሻሽተው ላኢላሀ ኢላላህን ይዘው ከ300 አመት በላይ የኖሩ ናቸውና በሁለቱም መንገድ ሊሄድ ይችላል በጠማማም መንገድ ሰዎች ሊሄዱ ይችላሉ በጥሩም መንገድ ሊሄዱ ይችላሉና እሺ ልጆቻችን እንዴት እናሳድግ ከፈርስ ጅራ አንጻር ስታዩ والله እንግዲህ በልጆች ማሳደግ ላይ ብዙ ምን ላይ አይ ኖ ልጆቼ ላይክ 11 አመት ሆነዋል ብዙ የተወሰነ ኤክስፒሪንስ አለኝ ግን you know ጀነራል ስታዩ ምንድነው አስ ሙስሊም መጀመሪያ ፕራዮሪቲ መስጠት ያለብን ዲናቸውን እንዲይዙ ነው አይደንቲቲያቸውን እንዲጠብቁ ነው ማድረግ ያለብን ላይክ ሰላት ወቅቱን እንዲሰግዱ አይ ቲንክ ማንኛውም ሰው አድቫይዝ የሚያደርገው ነገር ነው እና አንዳንድ ጊዜ ገባ ቅደም ተከተሉን እንትን እናደርግና አሁን ባለፈው አንድ ሼክ ሁጥባ ሲያደርግ ምን አለ በጣም ይገርመኛል ስለ ልጆች እንትን ማስጠትና ፕራዮሪታይዝ ማድረግ አለብን ነገሮችን ብሎ እንትን ሲያደርግ ምን ቅድሚያ የሚሰጠው እና እኔ አሁን አንዳንድ ጊዜ ከወላጆች የሚመጣልኝ ጥያቄ በጣም ይገርመኛል አንዳንዶቹ ጸጉሩን እንደዚህ ካልተቆረጥኩ ብሎ አስቸገረኝ እና ከአላህ ጋር አሁን እሱ ኦኬ ያ ነገር ተገቢ ነው ላይክ የራሳችን የሆነ ካልቸር እንትን አለን ይዘነው የመጣ ነው ያደግንበት ምን ያለ ነው ያ ሁሉ ነገር አለ ከዲኑ ማቋየ ሁሉ ነገር አለ ግን ያንን ነገር አሁን በዛ ሰዓት ያ ልጅ የሚያስደስተው እና እንትን የሚያደርገው ከሆነ let him go ግን ሌላኛውን ነገር አታች አድርግ አብረው አስኪደዋል ሰላትህን ግን መስገድ አለብን ሰላትህን ለመስገድ ደግሞ ጸጉርህ ንጹህ መሆን አለበት ጸጉርህ እንደዚህ አርገ ጸጉርህ ቆሻሻ ሆኖ እንደዚህ ሆኖ ወይ ልብስህ እዚህ ጋር እንደዚህ ሆኖ ሰላትህን መስገድ
በዛ እንትን ስታረግበት ገብቷል ይሄ ሰውዬ አን ያ ነገር ፕሪቨንት ስለሚያደርገው ይተውዋል ለምሳሌ ሱዱናን የተቀደደው ልብስ ሰላት መስገድ ስለማይችል ከዛ ነገር ስታረግበት አውቶማቲካሊ ሱዱን እንደዛ መልባሹ ይተውዋል ጸጉሩንም እንደዛ ያረጋልና መጀመሪያ እዛ ላይ ነው ማረግ ያለብን ልጅ ቁርአን ይቀራሉ ሰላቱን በስነ ስርዓት ይሰግዳሉ ልጅ ሂጃብ ታረጋለች ወይ ሰላቷን ትሰግዳለች ወይ ቁርአን ትቀራለች ወይ እንዴት ነው ላይክ ያላት ምንድነው ላይክ ነገ somebody ቢመጣና እንትን ቢያለ እንዴት ነው ራሷን ዲፌንድ የምታደርገው ወይ ደግሞ እንዴት ነው ራሷን እንደ ሙስሊምነት ራሷን ላይክ ለሰዎች እንትን የምታደርገው እንዴት ነው እና ኤክስፖዝ ሲሆን ውጭ ወጥቶ ያ ነገር ነው ማየት ያለብን እንጂ ትንንሽ የሆኑ ነገሮችን ቀድሚያ ያሰተን ቢጉን ነገር እንረሳለና ይሄ ጸጉር መቆረጡ የምኑ አንድ እነኚህ ልጆች የሆነ ሰተን እጅ ላይ ሲደርሱ ያ ነገር ይተውታል በተለይ ደግሞ ከትምህርቱ ዓለም ወጥተው ወደ ኮሌጁ ሲሄዱ ወይ ከኮሌጅ ወጥተው ወደ ፕሮፌሽናል እንትሉ ሲገቡ ዴፊኒትሊ ምንም ያንተንም ምክር አይጠይቅም እንደዛ ጸጉሩ የሚቆረጥ የነበረው ልጅ ወይ እንደዛ የሚለብሰው ልጅ በቀጥታ ስትሬት ነው በትክክል ነው እንትን የሚያደርገውና ያ ብዙ ሊያስጨንቀን አይገባም ማለት ብዙ መጨነቅ ያለብን ልጆቻችን ተማረግ ያለብን ዲናቸው ላይ እንዴት ነው ሰምባሪ በዛ መልክ መጥቶ ለምሳሌ በጥያቄ ቢጠይቋቸው ለምሳሌ ስለ ሰላት ይሁን ስለ ሂጃብ ይሁን ስለ ጾም ይሁን እነኛ ሰዎች እንዴት አገኙ እኛ ልጆች እንዴት አርገው ኤክስፕሌን የሚያደርጉት ምንድነው አንተ ስላዘዝኩ ነው ሰላት የሚሰገደው አንተ ስለነገርካት ነው ሂጃብ የምታረገው ወይስ ይሄ ነገር ትእዛዙ ከአላህ ነው እንደዚህ ብለ ያን ነገር መሰረታዊ የሆነ እውቀት ካሰጣችሁ ሊሸነፉ ይችላሉ ምክንያቱም ባንተ ትእዛዝ ከሆነ ያን ነገር የምታረገው you know እነኛም ሌላ ሎጂክ ሊያመጡና እንደዚህ እኮ ቢሆን ይሄ ነው ምናምን ካለ ወዲያውኑ ነው እንትን የምታረገው ስለዚህ ዋናው መሰረታዊ ዲሙ ላይ ያላችሁ እንት you know እንዲስተካከልና you know የትም ቦታ ይሁን ሰላታቸውን ይሰግዱ ቁርአናቸውን እንዲቀሩ በሙስሊምነታቸው proud እንዲሆኑ ሌላውን እንዲያረጉ ሳይሆን አንተ በአላህ አይደንቲቲ በራስ በሙስሊምነት proud ሆነ መቆም አለብህ ራስህን እንትን ማድረግ አለብህና ያን ነገር ነው ከታ ልጆቻችን እንግዲህ ዋናው እሱ ነው ዲኑን ይዘውልን እንዲያርጉ አላህ ሱብሃነሁ እንዲያረግልን እኛም ዑምራችን አላህ ረጅም ያርገው ካለፍን በኋላም ዱዓ እንዲያረጉልን እንዲሉ እንግዲህ አሁን ነው መሰራት ያለበትና እንደዛ ሆነን አንዳንድ የገባ ሃርሽ ወይ ሄደ በትናንሽ ነገር ከትጋጫለ ከልጆች ጋር እንደዚህ አይነት ነገር አንዳንድ ገብቷል በዚህ መልኩ ልቆራጥ በዚህ መልኩ እንልልበስ ከዲኑ ጋር በተያያዘ መልክ እንዳለው እና ያን ነው ማለት እንፈልገው ዋናው ቁም ነገሩ ዲናቸውን እና እንትናቸውን ይዞ እንዲያርጉ ማድረግ ነው አላህ ይጨማረልን اللهم امين الله سبحانه وتعالى እንግዲህ ያስተካክልልን ነው የሚባለው እኔ እንደምታየኝ ሁለት ነገሮች አሉ አንደኛው በዲኑም በኩል በጣም ወደዚህ አጥብቀን እንሄዳለን አንደን ጊዜ ሁለተኛ ደግሞ አሁን ያለንበትን ጊዜ እንረሳዋለን እኛ እንደ ወላጅ በእኛ በነበረንበት ዘመን ውስጥ ወስደን ልናኖራቸው እንፈልጋለን አንድ ስኖ ችግሩ ምክንያቱም ቀደም እንዳልከው አንተ ጸጉሩ እንደዛ አሳደገው ወይም እንደዚህ ሊቆረጠው ፈለገ እሱ ላይ ትንሿ ስዕል ነች እሷ ትልቁ ስዕል ላይ ነው ማተኮር ያለብን ዲኑን እንዴት ይዟል ይሄ ልጅ ዲኑ ላይ እንዴት ነው ያለው ነገር ነው ሁለተኛው ደግሞ በዲን ውስጥም ሆነን ራሱ በጣም አንዳንድ ጊዜ በጣም እናጠብቃለን አላህ ሱብሃነሁ ወተዓላ ይሄንን উম্মা ወከዛሊከ ጃአልናኩም উম্মተን ወሰጣን ያለው አላል ይሄ መሃል ላይ ባላንስ የምናረግ እንደ እርግብ ሁለቱንም ክንፍ ባላንስ የምናረግ উম্মা አድርጋቸዋለሁ ነው ያለውና አንዳንድ ጊዜ በጣም የምንሄድበት ጊዜ አለ አንድ ሐዲስ ላስታውስ አብደላህ ኢብኑ መስዑድ রাদিয়াল্লাহ አን ፈጅር ያሰገዳሉ ቁርአኑን ከማርዘሙ የተነሳ በቃ የሚቀራው ቁርአን በጣም ረጅም ከመሆኑ የተነሳ አንድ ሰውዬ ከኋላ በቃ እግሩ መቆም ስላቃተው ጥሎት ሄደ ሰላቱን አፍርሶ ፈጅር ሰላት አቋርጦ ማለት ነው አቋርጦ ሄደ ከዛ በኋላ ለነብዩ ሰለላሁ ዐለይሂ ወሰለም ሄደና እኔ አልቻልኩም መስገድ ከሱ ጋር አለ ምንድነው አሉ በጣም ከማርዘሙ የተነሳ እኔ ስራ አለብኝ ደክመኛል እንደገና እዛ ጋር መቆም አቃተኝ አሁን ነብዩ ሰለላሁ ዐለይሂ ወሰለም ሰውየውን ይቆጣታል ብለህም ታስበው ግን ሄዱና አብደላህ ኢብኑ መስዑድን ፊትና እየፈጠርክ ነው በሰዎች መሃል አሉ ምን አደረኩ አለ ለምን እንደሆነ እንደዚህ ምታረጋው አጭር አርገው ሰዎችን እይ ሽማግሌና ሮቢቶች ካሉ ደካሞች የሚያለቅስ ልጅ ካለ አሳጥረው ሱራውን ለምን ታደክማቸው አለ ሰዎችን በቃ ሱብሃንአላህ ዲናችን ገር ነው እኛ ግን አንዳንድ ጊዜ በጣም ወደዚህ አጥብቀን ነው ወስደውና ችግሩ ምንድነው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ ዲኑ
አልቅም አትጨርሰው ምፈልከው ነው ያዝም በየጠልቅ የገባለው ገባለው ገባለው ይልክ ብትል ይጨርሳል አንተ ኢነርጂህ ያልቅና ተወድቃል ወጣቶቻችንም ይሄዱበት ያለው መንገድ አንድ አንዴ በጣም ስናጠብቀባቸው ይሆነው የሚሆነው በጣም ይሄዱና ሲያቅታቸው አንድ ቦታ ላይ ርግፍ አርገው ጥለው ይሄዳሉ ያይሻላል ታዲያ እና ሁለቱን ባላንስ ማድረግ አቅቶናል ነው ምለውና ገብቷል የኛም አላህ የሰጠህም ኖሌጅ ላይ የተወሰነ ድረስ ነው የምትሄደው አላህ ብቻ ነው አንሊሚትድ የሆነ ኖሌጅ ያለው እኛ ገብቷል አንድ ነገር እንኳን ስታስረዳቸው የተወሰነ ድረስ ነው የምትሄደው ከዛ በኋላ በቃ ትቆማለህ ሌላ ጥያቄ እንኳን ተጨማሪ ጥያቄ ቢያመጡ እንኳን በቃ እዛ ጋር ቆማለህ ከዛ በኋላ ያለውን ምንም ኮንቪንስ ልታደርጋቸው አትችልም ግን ባጭር ያለውን ገባ ነገ ሌላ ጥያቄ ማምጣት የሌለበትን ነገር ባጭሩ አቁመው ግን ልክ ቀድም እንዳልኩ ነው ገብቷል አብሮ ከዛ ነገር ጋር አብሮ አንድ አንድ ነገር ማስኬት ይችላል ያ ልጅ የሚወደው እንደዛ ነገር ቆኖ ኦኬ መጀመሪያ እንደዚህ ማረግ አለብህ ቁርአን መቅራት አለብህ ነው ማባበል እንትኑ አይደለም ግን you know የሰው ልጅ ምንጊዜም ደስ ይለዋል ደስ ከሚለው ነገር ጋር አብሮ አንድ ነገር ስታረግለት በዛ መልኩ ካልልክ በስተቀር አንዳንዴ ለነሱም you know በዚህ ሀገር አለ ቦርድ ሆነ ይላሉ ምን ይላሉ ያ ነገር ደግሞ ችግር ነው ሞሰት ጫናቸው አደገኛ ነው እና አንዳንዴ ለቀቅ ታረግና ግን መጥበቅ ያለበት ቦታ ላይ ጠበቃ አገይዛቸው ልጆቹ you know ጥሩ መሰረት እንዲኖራቸው ማድረግ ነው ቁርአናቸውን ቁርአን ተፍሲሩን እንዲያውቁ ከኛ ጀምሮ አላለም ያ ነገር እንዳረክ አላህ ይርዳንና በእንደዛ አይነት ነው ብዬ ነው ማምነው ልጆችን ማሳደግ ለከ ነጀዛ ከላከ በጣም ብዙ ነገሮች አሉ የተወሰነ ነገር ብቻ ነው ማለት ምን ይችላል እዚህ ሀገር ምን ይላሉ ስታቲስቲክሱ ለሚሊተሪ ከመጣው ይበልጣ ለኢንተርቴንመንት ቢዝነሱ የሚወጣው ወጪ ይበልጣል ሆም ተብሎ ነው የሚደረገውና ህፃናት ደግሞ ቲኔጀርስ ከመሆኑ ድረስ 20000 ይሄ የግድያ ፊልሞችን ያያሉ ጭንቅላታቸው በዛ ተሞልቶ ነው የሚሄደውና ብዙ ልንሰራበት ይገባል ኢንሻአላህ ብዙ ምንሰራ ማለት አድርገን የስፈይ ወደ ሙፍቲ መሐመድ ስራጅ ልሰደ ቀደም ትንሽ ነገር ተክሰን ነበርና እሺ በግል ደሞ አንተም የራሳችን ተሞክሮ ይኖረናል እኔ አሁን ስለ ሙፍቲ መሐመድ ስራጅ አላህ ይዘንላችሁ ብትጠየቅ ራስ ያጠገባቸው ያሰለፍኳት ነገር ነው ማስተዋውሰውና እንላለን አንተ ደሞ በራስ ጎላ ብሎ የሚታይህ ነገር አለ ምክንያቱም ብዙ ነገር አላቸው ያን ሁሉ ጠክሰን አንችልም ኢንሻአላህ እሺ ስለሳቸው የተወሰነ ነገር ባላል ቢስሚላህ ሐጂስ አላህ ይዘንላችሁ اللهم امين እንግዲህ እኔ እንደነገርኩ እዚህ ሀገር መጥቼ መጀመሪያ እንግዲህ ፊታቸው ቀርቤ እንትን ያልኩት ሸክሳቸው ነበሩ የነበሩትና በዛን ጊዜ ያላቸው የነበረው ጥንካሬ በቃ እኛን ለማስተማር የሚመክሩን የነበረው ነገር ኢቭን ታሞ እንኳን ትዝ ይለኛል ይሄድን ከቤት ፊክስ እናረጋቸው በጣም ተጫጭኗቸው ከሆነ እንኳን ላይ እንወጣና ደግፈን በመና ይዘናቸው ምን መጣው እና አስተውሳለሁ አንዳንዴ ደም ፊክስ እናረጋቸው ወይ ከፈስጃ ጨርሰው ወደ ቤታቸው ስንወስዳቸውና አሟቸው እንኳን አያሞኛ ዛሬ አልችልም የሚሉበት ጊዜ አልነበረምና ብዙ ጥረት አድርገዋል ብዙ ታግለዋል you know ካለ በዛ ሳይ ካላቸው የጤና እንትን አቋያ ብዙ ነው ገብቷል ነው የጤንነታቸው እንትን ጋር መጥተው ሲያስተምሩ በጣም በደስታ ነው እንትምና እግራቸው ሲቁጭ ብለን ስንት ትምህርት ነው እንትን ያደረግነውና አልহামዱሊላህ በብዙ ነው እናስተውሳቸውና ከዛ ደግሞ ፐርሰናሊ ደግሞ እኔ ገብቷል እሳቸው ጋር እጄ ዱዓ አርገውልኝ ካሰውልኝ ብዙ ነገር መከረውኛል እዛ ቦታ ላይ በደንብ ነው ማስተውሳቸው ማሻአላህ መቼም አላህ የጀነት ሰው አላህ ያርጋቸው ኸይር ስራቸውን አላህ ይቀበላቸው ነው በጣም ነው እንትን ማረጋቸው ማሻአላህ ስለ ሙፍቲ መሐመድ ስራጅ ሲነሳ መቼም በጣም ብዙ ነገር አለ ይሄ ነው ብለን አንልም አንድ ቀን ኢንሻአላህ ይሄው ታሪካቸውን ጽፈን ለህዝብ እንዲቀመጥ እናረጋዋለን አላህ ይርዳን ግን ያው የግድ መሻይኾቻችንን ማንሳት አለብን ኢማም አቡ ሐኒፋ አላህ ይዘንላቸውና ዱዓ ሲያረጉ ሁሉ ጊዜም የሚጀምሩት ከአስተማሪያቸው ነበር ከሼኻቸው ነበርና ይሄ ነገር እሳቸው ብቻ ናቸው የሚያረጉት ብዬ ሳይ በጣም የሚገርመው ነገር ሁሉም እንዲነበሩ አራቱም ከሸካቸው ነው መጀመሪያ ለምን ለዚያ በቃኝ እሱ ነው ለዚያ ደረሰኝ እሱ ነው እና ሁልጊዜም ቢሆን ዱዓ ማድረግ አለብን ይላሉና ሱብሃንአላህ የሞቱትን መሻይኾቻችንን በሙሉ አላህ ሱብሃነሁ ወተዓላ የጀነተል ፍርዶስ ያርጋቸው ያሉትንም አላህ ረጅም እድሜ ይስጣቸው ያቆያቸው ምክንያቱም ለፍተዋል ለዚህ ዲን እኛ ምንም ነገር ዝም ብለን ስክሪፕቱን አውራቀት ይዘን ስንት አመት ቆሎ እየበላ
መከራውን እየበላ ዒልም ያከማቸውን ሰውዬ ተነስተን ምናወርድበት ጊዜ ላይ ነው ያለነው እና በጣም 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 አላህ ይጠብቀን አላህ ይደርስልን ይስፈይ ሰዓቱም እየሄደ ስለሆነ እስቲ እንግዲህ ወደሚቀጥለው ጥያቄ ልሄድና ችግሮቻችን በጣም ብዙ ናቸው ይሄ ይሄ የሚባል አይደለም ግን ያሉንን አሁን ያሉብንን ችግሮች እንደው ልንፈታ የምንችልበት መንገድ አንዱ መንገድ ምን ይሆናል ብለህ ታላለህ ወላ አንዋር እንግዲህ በሁለት መልክ ነው አይደል በችግሮችን መፍታት አዘ ሙስሊም እንግዲህ ሙስሊም አላህና ረሱል ባስቀመጡት መንገድ ይሄዳል የምትፈታው ሌላ ሌላ እንትን የለም በሱኛው መንገድ መሄዱ ነው የሚያዋጣ አይ በዱንያውም ከሆነ ደግሞ ያው ነው ሴም ቲንግ ነው ገብቷል ልቁጭ ብለህ መነጋገር ምንድነው ችግሩ መከባበር ቁም ነገሩ ተከባብረ ገብቷል በአይዲያ መለያየት ምንም ማለት አይደል ግን ስለ አንድ እንትን ነው የምትሄደው እዛም ሆነ እዚህም ብቻ አላማ ተያይዘ ጀነት መሄድ ነው ጀነ አላህን መገናኘት ነው ሌላ ነገር የለውም ምንም እዚህ የሚሰጥ ዲግሪ የለም የምታደርገው ምንም የምትሰራው ነገር የለም ሁለቱም በማንኛውም መልኩ መሄድ እንትን አንድ ከሆነ አላማው ያንን ነገር ገብቷል ተስማምተ ሞር በሸሪዓውና አላህ በሚያዘውና ረሱልን ባስተማሩን መሰረት ከሄድን ሁሉ ነገር መፍታት ይችላል አሚን ይሄን ያህል ቢግ ኢሹ ብለምታወራው ነገር የለም as a community member እዛ ውስጥ እንደኖረ ሰው ሆነ ስታየው ይሄን ያህል ይሄ ነው የሚባል ነገር እኔ በበኩሌ ይሄ ነው ብለህ እንደዚህ ቢግ ላይ ጀነራል ችግር ኦፍ ኮርስ በሙስሊሙ ዓለም በአጠቃላይ ችግር አለ ግን እንደ ኮሚኒቲ እኛ ኮሚኒቲ ማለት ግን ያለው ችግር ይሄን ያህል ላይክ ሰፍቶ እንደዚህ ላይክ ተጨናንቀን ተጣብን ምክንያቱም ማንም ከማንም ጋር እንትን ያደረገው ነገር የለም ኤቭሪባዲ ላይክ ትላንት እንደነበረው አይነት ላይፋችን ነው የምንኖረው ጓደኝነታችን ነው እህቶቻችን አብረው የሚያደርጉትን አብረው ነው የሚያደርጉት ኤቭሪቲንግ ዘ ሴም ነው ያለ ስለዚህ ብዙ የሰፋና እንትን ያለ ነገር የለም በቀላሉ ቁጭ ብለን ተነጋግረን ማስተካከል የሚቻል ነገር ነው አልሐምዱሊላህ ዋናው አላህን መፍራትና መከባበር ነው ስትከባበርና ስትደማመጣለህ ስትደማመጥ ደግሞ አንዱ የራሱን ስህተት ያቃል የተሳሳተውም መርሃባ ለ ከዚህ ጋር ተሳስቼ ነበር ኦኬ ብሎ እንትን ያረጋል ያኛውም ደግሞ ገብቷል እንደ አሸናፊነት መሄድ የለበትም ሁሉ አንተ አንድ ነገር ስታቀርብ መጀመሪያ ስህተት ነው ብለህ አይደለም ይዘምት መጣው እነት ትክክል ይጠቅማል ብለህ ስለዚህ ለአንተ ያ ነገር ትክክል ነው እውነት ነው ለኔ ነው ያለው ነው አይደል እንዴ ከዛ በኋላ እኔ ኮሚስ አረገ እኔ አንተ ላይ የበላይ መሆን የለብኝም አላልም ላይ ኦኬ በቃ እንደዚህ ነበር ያሰብከው ግን በዚህ ነው መሆን ያለበት መነጋገርና መመካከር ነው ብቻ ሌላ ነገር የለውም እንዳልኩ እንግዲህ ሁሉ ነገር ተቀምጧል ዲኑ ወደ ውጭ የተወ ነገር እንኳን እንደዚህ አይነት ነገር እንዴት አድርገን እንደምትፈተው አይደለም ሌላም ኢሹዎች በአገሮች ማለት የሚፈጠሩ ኢሹዎችን እንኳን ዲኑ በቀላሉ ትናለውና ነው በዛ መሰረት ከተሄደ ከአላህ ጋር አላህ ቀን ልቦና ይስጠንና ሁሉ ነገር ኢንሻአላህ ይስተካከል ማስተካከል ነገር የለም ሁላችንም የሰው ልጆች ነን እና በሁለት ወሩ ወይም በ22 ወሩ የተወለደ የለም ሁሉም አንድ አካባቢ የተወለደ ነውና የውቀቱ ምንጭ አላህ ሱብሃነሁ ወተዓላ ነው ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ናቸው ከዛ የሰፋ የዘራ መሄዱና ሁላችንም እንደ ፒራሚድ ወደዛ ነው መሄድ ያለብን ልዩነቶች ይኖራሉ ልዩነቶቻችን ማጥበብ እንችላለን ድልድይ ሰርተን ችግር የለም ግን አሁን ምንድነው ከኮምፒውተር ጀርባ ተቀመጣለህ ከስልክ ጀርባ ተቀመጥና በቃ አንድ ስህተት ነው የሚፈልገው ሰው ላይ ወነ ስህተት ከተሳሳተ አለቀ በቃ ስሙን አብደልጥሎ ዜሮ አረጋግጣል ሰው እኮ ነው ሊሳሳት ይችላል ምንም ችግር የለም ሁሉም ይሳሳታል ሰዎች አይደለንም እንዴ አላህ Subhanahu Wa Ta'ala ብቻ ነው ሙሉ የሆነ ጌታ እኛ እኮ ጎዶሎ ነን 1001 ጎዶሎ ባህሪያት እኮ አሉ እና መቼም አልহামዱሊላ እንዲ ያረጋን ኢንሻአላህ አላህ Subhanahu Wa Ta'ala ይፈታዋል ችግራችንን አላህ ይፈታው ገብቷል አንዳንድ ጊዜ አንተ ነገሮችን ሶልቭ ለማድረግ ሆነ ፍላጎት እናንተኑ አንዳንድ ይገርመኛል እውነተኛ ነገርን ከያዝከው ደግሞ ለዛ ሰው ጥሩ ምክር ከሆነ የምትሰጠው ስምህንና ማንነትህንም መደበቅ የለብህም እኮ አንዳንድ ጊዜ ብዙ የምታወራውን እንግዲህ ሰው ማንነቱን ደብቆ የሚፈልገውን ነገር ይናገራል ከዛ በኋላ ይጥቀምም አይጥቀምም እሱ በቃ ተደብቋል የሚጠቅም ነው የሆነ ጊዜ እኔን ብሎ ይወጣል ስለዚህ
ጥሩ ነገር ነው ብለ መታሰብ ከሆነ አንተ ራስህ ማንነትን አሳውቀ ፐርሰናል ወይ ከዛ ሰው የጋር ሄደን ተማረግ ነው ወይ በጀማዓም የሚሆን ከሆነ እዛ ጀማዓማ በግል ቀርበህ ተማረግ ነው እንጂ አንተ ማንነትን ደብቀ ያ ምክር ከየት እንደመጣ ያሰው በምን አውቆ ነው የሚቀበል እኔ እዛ ጋር አንዋር ሌላ ጊዜም ጥሩ ምክር የሚመክረኝ ሰው ከሆነ ዛሬም ያቺ አንዋር የምትለውን ስም ሳይ ኦኬ አንዋር መቼም ዩዣሊ የሚሰጠኝ ጥሩ ምክር ነው ወደ ጥሩ መንገድ ነው የሚመራኝ እሺ አዳምጥሃል ግን አንተ ማንነትህ አይታወቅም ስለዚህ ምንድን ነው ብትዘርፈኝም ብትለኝም ለእኔ ምንም ማለት አይደለም ስለዚህ አንዳንድ ጊዜ ራሳችንን ክፍት አድርገን ከዚህ ከእንትኑ ጀርባ አይደለም ይሄ አይነቱ ወላሂ ምንም አይደለም ብዙ የሚጠቅመን ሳይድ አለው ብዙም ደግሞ የሚጎዳ እንትን አለው እና ፊት ለፊት ወጥተን ያለንን ነገር ችግር አለ ምንልበትን ቦታ ለኛን ሰዎች እንትን አድርገ ደስ በእንደዛ መልኩ ነው ቢኬ ደስ የሚለኝ እንጂ እኔ ራሴን ደብቄ ስለ አንዋር በኋላ ማን ነው ስለ እኔ እንደዚህ የሚያወሩ ለምን ሌላ ሆኖ ክለም ሰጠዋለሁ እኔ ዩሱፍ ነኝ አንዋርን ኳስ ሜዳውን መሳለሚያውን ወረበር አውቀዋለሁ እኔ ስለ አንተ ስናገር አንተም ደግሞ ስለ እኔ ስለምታውቅ ይሄ ልጅ ለካሚ ነገር እዚህ ቦታ ያረኩትን ነገር ነው እና ብዙ ነገር ጋር ታያይዘውና አንተ ሪያላይዝ ታደርጋለህ እየሰራ ያለውን ችግር ግን ዝም ብሎ ሰንባዲ ማንነቱንም አይታወቅም ምን እንደሆነም አይታወቅም ምክር ይሁን ስድብ ይሁን ቁጣም እርግማን ይሁን የማይታወቅ ነገር የምታደርግ ከሆነ ምንም ጥቅም የለውም ነገሮችንም እያባባሰና ወደ ሌላ ቦታ የሚወስደውም እንደዛ አይነቱ ነው ገብቷል ያ ሰው ስለተደበቀ ነገም እንደገና መልሶ የሚነግርህ ነገር የፈለገውን ነገር ነው የሚል ምክንያቱም አይታወቅም ማንነቱ ራሱን እንትን ካረገ ግን ይቆጠባል ከሚናገረው ነገር አትሊስት ውሸትን ቢናገር ነገ ተጠያቂ ነው እና ያን ነገር ብናስተካክልና ብንሄድ ጥሩ ነው ብዬ አስባለሁ ራሳቸውን ከሰው ነው እንጂ የደበቁት አላህ ስብሃነ ወተዓላ ጋር አንደበቅም እና ጥንቃቄ እያለን ነው ወንድሜ ዩሱፍ ቦባስ ይህንን እንግዲህ መጨረሻ ምክር የምሰጠው ካለ አጠቃላይ ምክር ለሁሉም የሚሆን የመጨረሻውን እድል ስጥህና ኢንሻአላህ ፕሮግራማችንን እናጠቃልላለን والله አንዋር እንግዲህ በድጋሚ አመሰግናለሁ ዘንድሮ እንግዲህ በኮቪድ-19 ምክንያት የተለየ ነው ባዳችንም ግንኙነታችንም ጾማችንም ሁሉ ነገር ትንሽ ዲፍረንት ነው የነበረውና ብዙ አልተገናኘንም እናላለም እና ቻይተን እንግዲህ በምን ደረጃ ላይ እንዳለን እንኳን አንተ አላደረግም አልፎ አልፎ ነው የምንገናኘው አንጁማ እንትን ካለ በኋላ والله በያለንበት አላህ ይጠብቀን አሜን ጆቻችንም አላህ ይጠብቀን እኛም አላህ ይጠብቀን እንግዲህ ካለው ምንትን የነው መዘናጋት አያስፈልግም አላህ አንድ ጊዜ እስከሚያጠፋውና ያ ነገር ደረጃ እስከምንደርስ ድረስ ሁላችንም ራሳችን እየጠብ ራሳችን ስንጠብቅ ያው ፋሚሊ መጠበቅ ነው እና እንደዛ አርገን አላህ ልጆቻችን አላህ ሷሊ ያርግልን ባለቤቶቻችን ሁሉ የታመመን አላህ ፊያርገው አሜን የሞተም አላህ ይዘንለት ፈልስጃችንም አላህ እንግዲህ እንዳሸበረቀ እናማረበት ያው በር ከፋይት ስለሆነ እስከመጨረሻው ድረስ በሩን እንደከፈተ ያሰፋ ሚል አላህ ያድርገው አሜን ኢማማችንም ሼክ ኻሊድ ዑመርም አላህ ሞዶታለን እናከብሮታለን እንግዲህ አላህ ይጨመርበት በተረፈ ሁላችሁንም ሁሉ ስፈስጂ ባጠቃላይ ጀማውን ወዳችኋለሁ አከብራችኋለሁ ምን ነው ማለት ነው ፈልጉ ጀዛኩሙላህ ኸይር አላህ ይወደድ አላህ ያ አላህ ወደታ ይበልጣልና እኛን ወደድከን አላህ ሱብሃነ ወተዓላ አንተን ይወደድ ወንድሜ ዩሱፍ ቦባስ ለነበረን ቆይታ በጣም እጅግ አርግ አመሰግናለሁ ምናልባት ወደፊትም ደሞ በሌላ ጉዳይ ላይ እንደዚሁ ተገናኝተን እናወራለን እየተስፋረጋለሁ እስከዛው ግን አንተም ባለቤትህም ለምታደርጉት ነገር በሙሉ አላህ ሱብሃነ ወተዓላ ምንዳችሁን በዱንያም በአኺራም ይፈላችሁ ልጆቻችሁን አላህ ሳሊህ ያድርግላችሁ ጀዛከላህ ኸይር ወሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ ተመልካቾች ስትከታተሉት የቆያችሁት በየሳምንቱ ቅዳሜ በፈርስት ድራፍት ፋውንዴሽን ዘጋጅቶ የሚቀርብላችሁ ጥረት የተሰኘው ፕሮግራማችን ነው ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ ከወንድሜ ዩሱፍ ቦባስ ጋር ጥሩ ቆይታ ነበረን ብዙ ትምህርት አግኝታችሁበታል ብለን ተስፋ እናደርጋለን ወደ አንድነት መጥራት አለብን ለምን ሱብሃንአላህ ነገችን ዱንያ ጥለን እንሄዳለን ማንንም ዱንያ ላይ ቋሚ የለም ቋሚ ዘላለማዊ አላህ ብቻ ነው እኔ እንደውም አንዳንድ ጊዜ ስለ ሀገር እንኳን ሲወራ ለዘላለም ትኑር ሲባል ሱብሃንአላህ ላለ ዘላለማዊ አላህ ብቻ ነው በቃ እኛ ዘላለማዊ አይደለንም ጊዜያዊ ነን እንፈርሳለን
እቺ ለምትፈርስ ሰውነት ከመሬት በላይ ቆመን ለዚህ እርስ በርስ እየተናቆረን ሰውን እየናቀን ነገ ከከርሰ ምድር መንገባ አይመስለንምና አንዘናጋ ነገ ምድር ውስጥ እንገባለን እንደዚህ ከላይ ቆመን ጉራችን እንደነዛንባት ውስጥ ደግሞ ስንገባ ታቅፈናለች ያኔ ምን ይሆናል ብቸኝነት አለ እዛ ማንንም አብሮን አይቀበርም የሚገርመው ነገር መጀመሪያ ስንሞት የሚወደን ሰው ነው አፈር የሚያረግብን ስለዚህ ይሄን ነገር መዘንጋት የለብንም ወደ አንድነት ሁላችንም መጥራት አለብን ላለው እንግዲህ ለነበረን ቆይታ አልহামዱሊላህ ረብል ዓለሚን ዩቲዩባችንን ሰብስክራይብ ማረጋችሁን አትርሱ በዱዓ ደግሞ በደንብ ያዙ ወጥሩ የተሻላችሁም አልহামዱሊላህ ያመማችሁም አላህ Subhanahu Wa Ta'ala ይማራችሁ ካላችሁበት ሀገር خیر ነገር ይጣማችሁ ከሸሩ አላህ ያርቃችሁ ርዝቃችሁ ይስፋ መጓደዳችን ይጥበቅ እኔና ዩሱፍ ወንድሜ እንደወደድናችሁ አላህ Subhanahu Wa Ta'ala ይበለጠ ይወደዳችሁ አላህ ሁዴታ ከምንም ነገር በላይ ነውና ያ አላህ ሁዴታ ኢላያችሁ ይያልኩኝ በዚሁ ሰናበታለሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱ